سلام زاد القوم علو كلنا فتح التاكل علو كلنا سلام سلام زاد القوم علو كلنا فتح التاكل علو أديس بوليس أديس بوليس سلام تناست لرنيت كبراتو ثمل كاتو تشاتين يا ديس بوليس تلفزيون برنامجاتين إنه جمرال ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርገው ምክትል ሳጅን ኤርሚያስ ዘውዴ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ አይለን። የተለያዩ ወንጀል ነክና ፖሊሳዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ለዛሬ ቀዳሚ ወደ አደረግነው መሰናዶ እናልፋለን። በአራዳ ክፍለ ከተማ የቀበሌ ሰራተኛ ሳቶን ነኝ በማለት ኑዋሪዎችን ስታታልል የነበረን ግለሰብ ፖሊስ ይዞ ምርመራ ያጣራ ይገኛል። ይህን በተመለከተ ባልደረባችን ኮንስታብል ፍጹም በቀለ አንድ መሰናዶ አዘጋጅቷል። እሱን ተከታትለን እንመለስ። በመዲናችን አዲስ አበባ የተለያዩ የማጭበርበሪያ ስልቶችን በመጠቀም ህብረተሰቡን ለከፋ ኢኮኖሚያዊና ማህበራዊ ችግሮች እየዳረጉ ያሉ ጥቂት ግለሰቦች እንዳሉ የፖሊስ የምርመራ መዛግብት ያመለክታል። የማታለል ተግባር የሚፈጽሙ ወንጀለኞች አይነቱና ደረጃው ቢለያይም የማታለያ መንገዱ ግን የሰዎችን መዘናጋት በመጠቀም መሆኑን በዛሬው መሰናዳችን ይዘንላችሁ ከቀረብነው የወንጀል ታሪክ መረዳት ይቻላል። አዲስ አበባ ከተማ እንደ ተግዳሮት ከሚጠቀሱ ነገሮች መካከል አንዱ የመኖሪያ ቤት ችግር መሆኑ ይታወቃል። ይህንን ክፍተት የተገነዘቡ አንዳንድ ግለሰቦች ደግሞ ዜጎችን በማታለል ያልተገባ ጥቅም ለማግኘት ሲሯሯጡ ይስተዋላል። ለዚህ ማሳያ አድርገን የምናነሳው በአራዳ ክፍለ ከተማ የቀበሌ ቤት እሸጥላችኋለሁ በማለት የተለያዩ ሰዎችን ብር እየተቀበለች አድራሻዋን ስትቀይር የነበረች ግለሰብ የፖሊስ የምርመራ መዝገብ መሰረት አድርገን ጠቃሚ ሐሳቦችን ይዘንላችሁ ቀርበናል። በኢፌዴሪ ፍትህ ሚኒስቴር አራዳ ምድብ ጽፈት ቤት አቃቢ ህግ የሆኑት አቶ ዋክኔ ስዩም ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት በወንጀለኛ ህግ አንቀጽ 692 አታላይነትና 696 ከባድ አታላይነት የተላለፈ እንደሆነ በእስራትና በገንዘብ እንደሚቀጣ ተናግሯል። እንግዲህ ማታለል ማለት ምን ማለት ነው? ማታለል ወንጀል ተፈጸመ ለማለት ምን ምን ነገሮች መሟላት አለባቸው የሚለውን ህጋችን ወንጀል ህጉ በአንቀጽ 692 ላይ አስቀምጧል። እንግዲህ ሲያታልለው አሳሳች ነገር ሲናገር ማንነቱን ሲደብቅ የሆነ ነገር እንዲያደርግ ፈልጎ ነው። ስለዚህ ያንን ድርጊት ማድረግ አለበት ያ ሰው። ያንን ድርጊት በማድረጉ ደግሞ የሚያጣው የገንዘብ ወይም የንብረት ነክ ጥቅም መኖር አለበት። የመጀመሪያው በቀላል ስርዓት ወይም ደግሞ እንደ ነገሩ ከባድነት እስከ 5 ዓመት ሊደርስ በሚችል ጽኑ ስርዓት እና በመቀጮ ሊቀጣ ይችላል። በወንጀል ህጉ አንቀጽ 696 ላይ ከባድ አታላይነት ብሎ ይሄ መደበኛውን አታላይነት የሚያከብዱ ሁኔታዎች ሲፈጠሩ ከባድ አታላይነት ብሎ ይወስደዋል። የሌላትን ስልጣን እንዳላት በማስመሰል ያልሆነችውን እንደሆነች በማስመሰል ቀበሌ ውስጥ እንደምትሰራ ቀበሌ ሰራተኛ መሆኑን እንደሆነች ከዚህ የተነሳ ደግሞ ቤት ልትሰጣቸው እንደምትችል በማሳሳት ማንነቷን በመደበቅ አሳሳች ነገሮችን በመናገር ሰዎች እንዲያምኗት አድርጋለች። ይሄ ደግሞ የማታለል ወንጀል ነው። ይሄ ብቻ አይደለም፣ በዚህ ድርጊቷ ሰዎች እንዲያምኗት አድርጋለች። አምነዋታል። አምነዋት ደግሞ እናገኛለን ብለው ያጡት የገንዘብ ጥቅም አለ። ገንዘብ ሰጥተዋታል። ጉዳይ አስፈጽማላችኋለሁ፣ ቤት ታገኛላችሁ በሚል ገንዘባቸውን አጥተዋል። ስለዚህ ሙሉ የማታለል ወንጀል ያስቀመጠውን ፍሬ ነገር ያሟላልና በማታለል ትጠየቃለች። ግለሰብ ላይ በፈጸመው ወንጀል ብቻ ሳይሆን በእያንዳንዱ ግለሰብ ላይ በፈጸመው ተመሳሳይ ሊሆን ይችላል፣ የተለያየ ሊሆን ይችላል፣ በተለያየ ጊዜ አከታትሎ በፈጸማቸው ወንጀሎች ልክ ይቀጣል። እንግዲህ በወንጀል ህጋችን መሰረት የእስራት ቅጣት
ጣሪያው 25 ዓመት ነው። 25 ዓመት እስኪደርስ ድረስ በእያንዳንዱ ወንጀሎች የተለያየ ቅጣት ተቀጣ ተደምሮ እስከ 25 ዓመት እስኪደርስ ተቀጣለች ማለት ነው። ግለሰቧ በአራዳ ክፍለ ከተማ መስተዳደር ውስጥ ሰራተኛ ሳትሆን ነኝ በማለት የቀበሌ ቤት እሸጥላችኋለሁ በማለት ብር በመውሰድ ህብረተሰቡን ስታማረር እንደነበረ የግል ተበዳዮች ይገልጻሉ። ከ7 ዓመት በኋላ ሳገኛት እኔ ሻይ ቡና ነው ማፈላው አየኋትና የኔ ነሽ ብዬ ጠራኋት። መጣች አላወቀችኝም። ማክስ አርጌ ስለነበር አላወቅኩሽም አለችኝ። በድምጼም አልኳት አበባ ጨረሻ ማክሲን ሰርሰው ወይ ሶፊያ ብላ ሰላም ተባባንና ቁጭ በያልኳት ትንሽ ቁጭ ብላ አሁን እየሄድኩ ነው ወዴት አማቾቼ ቤት ልጄ ላደርስ ስራ ስላለኝ ብላ አለችኝ። እና የት ነው የምትሰሪው ብዬ ብላት አራዳ ክፍል ከተማ ውስጥ ነው የምሰራው ብላ አለችኝ። አይ ጥሩ ነው እንዲህ አይነት ለውጥ አመጣሽ? አዎ እሺ ጥሩ ተባባንና በሁለተኛው ቀን መጣች። ምን ነው ከዚህ ስራ ብትላቀቂ ስትለኝ እንግዲህ አማራጭ ስላጣሁ ነው ምንም ማድረግ አልችልም ብዬ ብላት እኔ ባገኝልሽ ምናምን ካገኘሽልኝ ጥሩ አልኳት። ያው አራዳ ነው ስላለችኝ ከመንግስት ጋር እንደምሰራ መጨረሻ በሶስተኛው ቀን መጣ ሶፊያ አለችኝ። አቤት የመንግስት ቤት የቀበሌ ቤት ለተቸገሩ በተለይ ከአረብ ሀገር ለተመለሱ ከቻልሽ አንድ መኝታ አንድ ሳሎን ለሰው የሚተላለፋለና በቅናሽ ዋጋ 60 ሺ አለችኝ። ሳቅኩባት። 60 ሺ እኔ ኬታ 60 ሺ ቢኖረኝ እዚህ ቁጭ ላለሁ አልኳት። እንደምንም ብለሻል። አረ በእናትሽ እኔ ኬትም አላገኝም መጠየቅም አልጠይቅም ማንንም አልጠይቅም አልኳት። መጨረሻ ሶፊያ ሊያመልጥሽ አይገባም ምክንያቱም በቤት ክራይ እየተሰቃየሁ ነው እኔ እንደዛ ብዬ ስላት በቃ የነበረኝን ወርቅ ሸጥኩ። ምክንያቱም ወርቄን እየሸጥኩ ነው ክራይ ቤትም ከፍለው ወርቅ የነበረችኝን የመጨረሻ ሁለቱን ሸጥኩና 10 ሺውን እኔ ሞላ 60 ሺ 50 ሺ አትበኝ ይሄ ነው ያለኝ። አብራኝ ከኔ ጋር ሄዳ ሸጣ ገንዘቡን ተረክባኛለች። ከሶስት ቀን በኋላ ነው የሚሰጠው አለች። ብላት አንዴ ትለኛለች ሴንቲሜሪ አጠገብ ጠብቅኝ፣ አንዴ አላዛር ስጋ ጠብቅኝ፣ አንዴ በዚህ በኩል ሄጃለሁ፣ አንዴ በዛ በኩል ሄጃለሁ። ብዙ ነገር ነው የምታመሀኘው እሷ። መጨረሻ ለካ ልጅቷ የተባለችበት ቦታ ሲጠየቅ እንደማሰራ እንደዛ አይነት ስም ያላት ሲል እንደሌለች ተነገረ። ኋላ ለምን ታጭበረብረ እኔ እሰራለሁ አለ። ከሰራሽ ታዲያ መስሪያ ቤትሽ ለምን አናቃትም አሉሽ? በኋላ ሶፊያ አቤት እንዲህ ተብሏል እኔ እንግዲህ አላቅም ባለችኝ መሰረት ነው። ተለመነች ተባለች ላይ ታች ተወረደ ተወጣ ምንም መፍትሄ ሊገኝ አልቻለም። እኔ በዚህ ጉዳይ ያው ባለቤቴም ቤተሰቤም ተበጥብጦ እኔም ቤተሰቤን በጥብጬ ነው የከረምኩት። ከባለቤቴ ላይ 18 ሺህ ብር ወስዳለች። ለአንድ ጎረቤታችን ብር ስለጎደለው ልሙላለትና እሱ ሲሰጠኝ መልስልሻለሁ በሚል በብድር መልክ ነው ተሷ ላይ ተባለቤቴ ላይ የወሰደችው ማለት ነው። ጉለሌ ክፍለ ከተማ ላሉ አሳውቅ ያለው በሰዓቱ እቺ ሴትዮ ምን እየሰራች እንደሆነ ባካችሁን ሰውን እየዘረፈች ነው። ድንች ነጋዴ ነች። 150 ሺህ ብር የተበላችው ድንችና ቃሪያ መሬት ላይ ቸርቸራ መታደር ሴት ናት። ተቤት ችግር ወጣለሁ ብላ ችግሯን ልትቀርፍ ነው ያንን ፍራንካ ወጣ የሰጠችው። የሷ 150 ሺህ ብር ነው የወሰደችባት። መጨረሻ ላይ አካባቢውን ለቃ ጠፋች። እኔ ነቅቼ ለፖሊስ ማመልከቴን ስታቅ አካባቢውን ለቃ ጠፋች። ከዛ ፍለጋ ሲሄድ በየቦታው ሁሉም ሰው እዚህም እንደዚህ አድርጋለች እንደዚህ አድርጋለች እንደዚህ አድርጋለች የሚል ነው። ሽሮ ሜዳ አካባቢም እንደዚህ ሆኖ፣ አዲሱ ገበያም እንደዚህ ሆኖ፣ ዘበኛ ሰፈር ሾላ አካባቢም እንደዚህ የተበሉና የተወሰዱባቸው ሰዎች አሉ። የቤት አገልግሎት ግን ከየትም የላትም። ባዶ ቤት እየወሰደች የተዘጋ ቤት ለሰዎች ታሳያለች። መጀመሪያ ልታጭበረብርም አልመሰለኝም። ይህን ያክል ገንዘብ እኔ ልሰጥም ለአጭበርባሪ ልሰጥም አላስብም። መጀመሪያ የሆነ ቦታ ተገናኘና የሆነ አጎቴ አለ እሱ ጋር ተገናኝተን እንደዚህ እሱም ሰምቶ እሱ ለኒ ብሎ ነው እንትን ያለው ሲያማክረኝ የነገር እንደዚህ እንደዚህ ነው መጨረሻው 135 ነው የሚያልቀው ቤቱ የዲሃ ዲሃ እየተሰጠ ነው አሉ። እንደዚህ እሷ ታስጨርሳለች። እሺ አልኩና ቅድሚያ ስንት ትከፍል ስል መጀመሪያ 65 ሺ ብር ሰጠው። 65 ሺ ብር እንደሰጠው ቤቱ ልይ አልኩ። መጀመሪያ ብር ሳልሰጥም መጀመሪያ ቤት ልይና ስል ችግር የለውም መጀመሪያ አለቆች አምጡ እያሉ እየጨቀጨቁ ስለሆነ 65ቱን አምጣ 30ውን አምጣለች 30 ሰጠው። አሁን ደግሞ ድጋሜ ቤቱን ልይ ስላት ቆያለች። ልይ ያልኳት እየጨቀጭኳት እያለ 35ቱን ጨምራለች። 65 አልሆነም 65 እንደሆነ ቤቱን አሳየኝ አልኳት።
ብሩን ሰጠው ቤቱን ላሳይ አለችኝ። ወጣው ሰወጣ እዛ 12 ሰዓት ወጣ አለችኝ። መጣው እዚህ ደረስኩ ምን እያለች 12 ሰዓት ተኩል ሆነ ማታ መሸ። በቃ መጣው እያለ ምን ስትል 12 ተኩል ሆነ። በቃ ተቻት ሄድኩት በማግስቱ ብሬን ስጪ። ከዚህ በኋላ እኔ ቤትም ብታሳይ ምንም ብትይ እኔ ቤት አልፈልግም። አሁን ገብቶኛል ሁሉም ነገር ስለገባኝ ቤቱን ብቻ ብሬን ብቻ ፈልገው 65 ሺህ ብር አለብሽ ብሬን ስጪኝ አልኳት። ዛሬ ሐሙስ ነገ ስትል ቡኬ ጠፍቶብኝ ነው ምን ስትል ሄድ አንድ ወር ሞላው ብሩ ሳይመለስ ማለት ነው። በአራዳ ክፍለ ከተማ ፖሊስ መምሪያ የራስ ደስታ አካባቢ ፖሊስ ጣቢያ የግል ተበዳዮችን ጥቆማ መሰረት አድርጎ አቤቱታ ተቀብሎ ግለሰቧን ተከታትሎ በመያዝ ተገቢውን ምርመራ በማጣራት ክስ እንዲመሰረትባት መደረጉን ምክትል ሳጅን ዮናስ ቡቼ ገልጸዋል። አሁን ተጠርጣሯ ማለት የተቀጣችው ግለሰቧ የነነሽ ወይዘሮ የነነሽ ከበደ የተባለችው ቤት አሰጣችኋለሁ፣ ቀበሌ ነው የሚሰራው፣ ቤት አሰጣችኋለሁ በማለት የተለያዩ ቤቶች በማሳየት ማለት ከዛ በኋላ ግለሰቦቹን ይዞ ወጣ። ቤት በማሳየት መኖሪያ ቤት እንደምትፈልገው የግል ተበዳይ ካስረዳቻት በኋላ መኖሪያ ቤት 150 ሺህ ብር እንደሚዋጋ እንደሚያወጣና እሷ ለ150 ሺህ ብር እንድትከፍልላት ተስማምታ ለጊዜው 35 ሺህ ብር በባንክ እንድታስገባትና በእጇ እንድትሰጣት አድርጋ የተቀበለቻት በመሆኑ በዚህ ጉዳይ ላይ እኛ ጋር መታ ግል ተበዳይ አቤቱታ ቀርባለች። አቤቱታ መሰረት እኛ ምርመራችን ቀጠለን። እሷ ከተያዘች በኋላ መጀመሪያ እንደነገርኩ ብዙ ሰዎች መጥተዋል። በእሱ መሰረት ገንዘባቸው የሰጡበት ኤሪያ አቅጣጫው ሰፈሩ እዛ ላይ የሚገኝ ፖሊስ ለምሳሌ እኛ ጋር የሰጠችው እዚህ ችሎት ጋር ነው። ችሎት ስል ዘበኛ ሰፈር አካባቢ ነው። እኛ ጋር ግል ተበዳዩ ያሰጠችው። የተታለሉ ሰዎችም የነገረችንን የሐሰት ፍሬ ነገር እውነት ነው ብለን በመቀበላችን የወንጀል ሰለባ ሊሆኑ መቻላቸውን ተናግረዋል። አሁን ምንድን ነው ችግር ብለህ ታወራለህ ከሰው ጋር አይደል? አሁን አብዛኛው ኢትዮጵያው በቤት ነው የሚቸገረው ያለው። በቤት ተቸግሬ ያለው እኔ ቤት ስለሌለ መከራ እያየሁ ነው እና ይህንን ስላት ነው እችን ክፍተት ነው የተጠቀመችበት እሷና ክፍለ ከተማ አራዳ ውስጥ እንደምትሰራ አዘጋጅታ መጥታ። ሌሎቹ ግን የዚች አሁን የቤት የምልህ ባለቤቷ ነው ቤቱን አሳያችኋለሁ አለች። የት አንቺ ጥበብ እድገት አንቺም ከሳሬም ሆቴል በታች ነው ምናምን ነገር ያሳየቻት ቤት ሌላ ቤት ነው። እሷ ባለቤቷን ይዛ ስትሄድ ባለቤቱ ወጥቶ ቤቴ ነው አሉ። እንዴ ተከራይ የለም ሲባል ማንም የለም ቤቱ የኔ ነው ብለዋል። እቺ ሰው እየዋሸች ነው። ያኔ ነው እንግዲህ እኔ አሁን የባነንኩት የኔንሽ ከበደ የምትባል አናቅም የለችም ብለው አሉን። እኔ አሁን 5 ሳንቲም የለኝም። 5 ሳንቲም ባዶ እጄን ያስቀርች እዛ ልትወስደኝ የሚያልቻለች ለምንድን ነው ስላት፣ ፈላጊ ስላለ እንግዲህ ላንተ ብለን ላንተ ትጠቀማለህ ብለን በሰው እነሱ ስለለመኑኝ ነው እንጂ እዛ ብዙ ሰው ፈላጊ አለ ላንተ ብለን አሁንም ቅርታ አለ ተው ትላለች። በማለት እኔ እንትን ለማለት ማለት ነው እና ቢሮ ለምን አትወስደኝ ትላት። እዛ አንተን እንዲያው ነው እዛ ሰውም ታየ ዘመዷን አምጥታ ወይም አጎቷ ልጅ አምጥታ ተጠቃሚ ልታደርገው ነው ስለምባል ነው ብላ እዛ ቤት ውስጥ ተቀበለች ማለት ነው። ግን ይህን እኔ ይህን ያክል ብር እንዲበላ አይፈልግም። አጎቴ ነው እሷን ያውቃታል ጎረቤቱ ነች። የትም አትሄድም ብሏል። እንግዲህ የትም ቢሆን ቤቱ ቢቀር ብሩና አቀበላለሁ ብለኛል። እንዴት ብዬ ልተው ብዬ በዛው ክፍተቴ አንዴ ለሰው እምነቴን ጽዬ መስጠቴ ይሄ ክፍተት ነው። መጭበርበር መንስኤ የሆነው ጎረቤት የሚታወቁ ሰዎችን በመጥራትና የነገሌ ዘመድ ነኝ፣ ሴትዮዋ በጣም የሚታወቁ ሰውና ትልቅ ሰው የነበሩ ናቸው፣ በህይወት የሉ፣ የእሳቸው ሴትዮ የወንድም ልጅ ነኝ፣ አባቷንም ቤተሰቧንም ባለቤቴ ደግሞ ታውቃለች፣ እንደዚህ ታደርጋለች ብላ ግምት አልነበረባትም። የታለለችውም እሷ ለምን የሚታወቅ ሰው ይቺ ሴትዮ ለምን አትፋች ምን ታደርግልሻለች እዚህ ቤት ምን ሰራ ቤት የማትምጣብኝ ብዬ ስናገር ምን ነው አንተ ደግሞ የትዬ በልዩ ቤተሰብ እኮ ናት። ቤተሰብ እንዴት አንተ እንደ ሰው ትቃወማለህ? ለምንድን ነው እንደዚህ የምትለው ትለኛለች። እሷ አታውቅም በየዋህነት ነው። ያንንም ነገር ያደረገችው ደግሞ ድሃ ይጠቀማል በሚል ነው። እኔን በመጨረሻ ልጅ 18 ዓመት የሞላት ልጅ አለችኝና ለልጅ ሱቅ እንስጣት 40 ሺህ ብር ፈልግና አምጣለችኝ። እኔ እንደዚህ አይነት ጨዋታ 40 ሺህ ብር ካለኝ የግል ሰራተኛ ሆኜ በጉልበቴ እየጣርኩ አልኖርም ነበር። 40 ሺህ ብር ካለ ነጋዴ መሆን ይችል ነበር ብዬ ነው መልስ የሰጠዋል።
የተከሳሽ የኔነሽ ከበደን ጉዳይ የተመለከተው በፌደራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ ወንጀል ችሎት ጥፋተኛ መሆኗን አረጋግጦ በእስራትና በገንዘብ እንድትቀጣ የወሰነባት መሆኑን ምክትል ሳጅን ዮናስ ቡቼ ገልጸው በአንድ መዝገብ ብቻ ግለሰቧ ፍርድ ያገኘች እንደሆነና በማረሚያ ቤት ሆና በቀሪ መዝገቦችም ውሳኔ እንደምታገኝ ተናግሯል። በቀን 8/6/2014 ዓመተ ምህረት 1 አመት ከ6 ወርና 1000 ብር በጽኑ እስራት የልደታ ከፍተኛ ፍርድ ቤት 3ኛ ወንጀል ችሎት ቀርባ ውሳኔ እንዳገኘችና እሷ ከያዘች በኋላ ብዙ ሰዎች እንደዚህ ተታልናል ገንዘብ ሰተናታል ለምን በአጠቃላይ ግን ወደኛ ጋር ያቀረቡት ሰዎች በቁጥር እስከ 6 የሚሆኑ ሰዎች ናቸው። ውሳኔ ተያገኘው ግን እኛ ጋር ያለው መስከብ ብቻ ነው። ሌሎቹ ግን በሂደት ላይ እንዳለ መረጃ ነው አለኝና ውድ አዲስ ፖሊስ ፕሮግራም ተከታታዮች ወንጀል ፈጻሚዎች ወቅትንና ጊዜን እንዲሁም ሁኔታን በመጠቀም የተለያዩ የማታለያ ስልቶችን በመደርደር ከኪሳችን ገንዘባችንን እያወጡ ይገኛሉ። እነዚህን ወንጀለኞች ለመከላከል ጥንቃቄንና ህግን መከተል ያስፈልጋል ይላልን በተከታዩ የእንግዶቻችን መልእክት ተሰናበትን። ቸርን ሰንብት። በቃ ህጋዊ ባልሆነ ነገር ያለምንም ገንዘብ አውጥቶ ሌላም ነገር ቢሆን ያለ ህጋዊ ነገር እንዲሄዱ አልፈልግም። ሊጠነቀቁ ይገባል። ሰው መከተል ያለበት ህጋዊ ባለ በቃ በመንግስት እንትን አሁን በኋላ ማንንም ሰው መታለል እንደሌለበት መንግስት ይሰጣል ከተባለ የሚመለከተው መስሪያ ቤት ሄዶ መጠየቅ ይሄንን ማወቃለ። ምክንያቱ አሁን የሚታየው ሁሉ ውሸት እውነት ሆኖ ነው የሚቀርበው። ያዝ ያቀራረብ ችሎታ አለ፣ ያነጋገር ዘይቤ አለ። ሰው ደግሞ በዚህ ኢትዮጵያውያን ስንባል ደግሞ አነጋገር በጣም ይገዛናል። እኔ ይገዛኛል። በአነጋገር መታሰርና መሸወድ እንደሌለብን ማወቅ አለብን። አንዳንድ ሰዎች የተሻለ ጥቅም እናገኛለን በሚል የሚያጡት ነገር አለ። ለምሳሌ ቤት አገኛለሁ በሚል በእንደዚህ በአታላዮች የሚጠመዱበትና ብዙ ገንዘባቸውን የሚያጡበት የሚከስሩበት ጉዳይ አለ። ስለዚህ ማጣራት አለበት ሰው የእውነት አሁን በተባለው መንገድ ቤት ይገኛል አይገኝም ብሎ ማመዛዘን፣ ማጣራት፣ ማስረጃ መሰብሰብ አለበት። ተመልካቾቻችን ከፕሮግራሙ በርካታ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ስለ ሰው ማንነት እርግጠኛ ሳትሆኑ ጥቅምን ብቻ በማሰብ ለመሰል ወንጀል ፈጻሚዎች እንዳትዳረጉ ጥንቃቄ ልታደርጉ ይገባል እንላለን። አሁን ደግሞ የዜና ሰዓታችን ላይ እንገኛለን። ዜናዎቹን ወደ እናንተ የሚያደርሰው ዋና ሳጅን ዳዊት እርገጤ ነው። ዜናዎቹን ተከታትለን እንመለስ። ችግር ፈቺ ነው ፈጥኝ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስ አጋር ሆንኩኝ ከህዝቡ ብቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? አሁን ደግሞ ፖሊሳዊ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዋና ሳጅን ዳዊት እርገጤ ዜናዎቹን በመምራት ቆይታ አደርጋለሁ። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በልዩ ልዩ የትምህርት ዘርፍ ትምህርታቸውን ሲከታተሉ የቆዩ የአዲስ አበባ ፖሊስ አመራርና አባላት ተመረቁ። 23ቱ በሁለተኛ ዲግሪ፣ አንዱ በመጀመሪያ ዲግሪ የተመረቁ ናቸው። ዘገባው የምክትል ሳጅን ደጀኔ ውልፋታ ነው። ምክትል ሳጅን ኤርሚያስ ዘውዴ ዝርዝሩን እንደሚከተል ያቀርባል። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያስተማራቸውን ተማሪዎች ልዩ ልዩ እንግዶች በተገኙበት ሰኔ 25 ቀን 2014 ዓ.ም ምረት አስመርቋል። ከተመራቂ ተማሪዎች መካከል የአዲስ አበባ ፖሊስ አመራርና አባላት ይገኙበታል። 23 ተማሪዎች በሁለተኛ ዲግሪ እንዲሁም አንድ ተማሪ በመጀመሪያ ዲግሪ ትምህርታቸውን ሲከታተሉ ቆይተው ሊመረቁ ችለዋል። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ፍቅሬ ደሳለኝ በመረቃ መርሃ ግብሩ ላይ ተገኝተው እንደተናገሩት ዩኒቨርሲቲው ባደረገው የሪፎርም ስራና የመማር ማስተማር ሂደቱን ለማሳደግ የተለያዩ የምርምር ስራዎችን ለማከናወን ከውጭ አገር ዩኒቨርሲቲዎች ጋር እየሰራ ይገኛል ብለዋል። ዩኒቨርሲቲው ዓለም አቀፋዊነትን
ትብብርና ተስስርን ከማጠናከር አቋያ ከጀርመኑ ኬል ከደቡብ አፍሪካው ኔልሰን ማንዴላና ከሃንጋሪው ናሽናል ፐብሊክ ሰርቪስ ዩኒቨርሲቲዎች ጋር በጣምራ የማስተርስ ትምህርት ፕሮግራሞችን ለመክፈት የስታፍ እና ተማሪዎች ልውውጥ ለማድረግ መግባቢያ ስምምነቶችን በመፈራረም ወደ ስራ ገብቷል። በሁለተኛ ዲግሪ ከተመረቁት መካከል ለ19ኙ እንዲሁም ለመጀመሪያ ዲግሪ ተመራቂው የአዲስ አበባ ፖሊስ አባላት ጉዳዩ ከሚመለከታቸው የአዲስ አበባ ከተማ አስተዳደር አካላትና ከዩኒቨርሲቲው ጋር በመሆን ባመቻቸላቸው የትምህርት ዕድል ተጠቅሞ ያስተማራቸው ሲሆን፣ አራቱ አመራሮች ደግሞ በግላቸው ትምህርታቸውን ሲከታተሉ ቆይተው ተመርቀዋል። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲን ጨምሮ በልዩ ልዩ ከፍተኛ የትምህርት ተቋማት 319 የአዲስ አበባ ፖሊስ አመራሮችና አባላት ትምህርታቸውን እየተከታተሉ ሲሆን በዚህ ዓመት ተመርቀው ሥራ እንደሚጀምሩ ታውቋል። የዩኒቨርሲቲው ቦርድ ሰብሳቢ ዶክተር ተመስገን ቡርቃ ተመራቂ ተማሪዎች የህብረተሰቡን የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን ለመፍታት ትልቅ ኃላፊነት እንዳለባቸው ተናግረዋል። ወደፊት ለሚጠብቃችሁ ኃላፊነትና በዋነኛነት ደግሞ ይሄ ዩኒቨርሲቲ የሚሰጠው አገልግሎት የሚሰጠው ውጤት በማናቸውም የህብረተሰባችን ክፍል ላይ በህዝባችን ላይ በአገልግሎት ላይ ልዩ ቦታ የሚሰጠው በመሆኑ ወደፊት ለሚጠብቃችሁ ኃላፊነት ሲባል የምናለብሳችሁ ጓን መሆኑን ማወቅ መቻል ያስፈልጋል። አንዳንድ ያነጋገርናቸው የአዲስ አበባ ፖሊስ ተመራቂ ተማሪዎች በበኩላቸው በተማሩት ትምህርት ተቋማቸውንና አገራቸውን ለማገልገል ዝግጁ መሆናቸውን ገልጸዋል። መማር ትልቁ ነገር በተማሩት መሰረት ህዝብን ማገልገል ነው። ስለዚህ እኛም በተማርነው መሰረት ወጥተን ህዝባችንን ለማገልገል የህብረተሰቡን የፖሊስ አገልግሎት እርካታ ከፍ ለማድረግ በከፍተኛ ቁርጠኝነት ተነስተን እየሰራን ያለ ነው። አሁንም የበለጠ እውቀት ጨምሮልናል። ስለዚህ ባገኘነው እውቀት ህዝባችን ለማገልገል ቁርጠኛ መሆናችንን ማረጋገጥ ፈልጋለሁ። በጥሩነት እና በቅንነት በተማርኩት እውቀት ልክ እሰራለሁ ብዬ ኮሚሽኑንም በጣም በጥሩ ሁኔታ ላገለግል ነው። ያው የተሻለ ስራ ለመስራት ነው። ከበፊቱ በዚህ ትምህርት በቲዮሪ ግንዛቤያችን ከፍ ብሎ ህብረተሰቡን በአግባቡ በህግና ደንብ በወጣው ህግና ደንብ ጠብቀን እንደ ፖሊስ የፖሊስን መርሆ በተከተለ መልክ እንድናገለግል ነው። እንግዲህ ለዛም ዝግጁ ነኝ ብዬ ነው የምገምተው። ማህበረሰብ አቀፍ የፖሊስ አገልግሎት ማዕከላት በተገነቡባቸው አካባቢዎች የፖሊስ አመራርና አባላት ከወንጀል መከላከል ስራቸው ጎን ለጎን በጓሮ አትክልት ልማት ስራ ላይ እንዲሳተፉ የማድረግ ተግባር እየተከናወነ መሆኑን የአዲስ አበባ ፖሊስ ገለጸ። ዋና ኢንስፔክተር ጋሻው በዛ ተስፋዬ ዝርዝራል። የአዲስ አበባ ፖሊስ የማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክተር ረዳት ኮሚሽነር ሰለሞን ፋንታሁን በየካ ክፍለ ከተማ ፖሊስ መምሪያ በአድዋ ድልድይና አካባቢው ፖሊስ ጣቢያ ስር በሚገኙ የማህበረሰብ አቀፍ የፖሊስ አገልግሎት ማዕከላት በጓሮ አትክልት ልማት ስራ ላይ እየተከናወኑ ያሉ ተግባራትን ተዘዋውረው ጎብኝተዋል። ኃላፊው እንደገለጹት በከተማችን የማህበረሰብ አቀፍ የፖሊስ አገልግሎት ማዕከላት በተገነቡባቸው ቀጠናዎች በማዕከላቱ ግቢ ውስጥ የፖሊስ አመራርና አባላት ከወንጀል መከላከል ስራቸው ጎን ለጎን የጓሮ አትክልቶችን በማልማት ከራሳቸው ባለፈ በአካባቢው የሚገኙ አቅመ ደካሞችን ተጠቃሚ እንዲያደርጉ አቅጣጫ ተቀምጧል። የኮሚኒቲ ፖሊሲንግ ሴንተሮቻችን በዚህ በልማት ውስጥ እንዲሳተፉ በተለይ አሁን የጓሮ አትክልት ልማት ላይ እንዲሳተፉም ጭምር አቅጣጫ አስቀምጠን እየሰራን ያለ ነው። ስለዚህ አሁን ተዘዋውረን በተለይ በዚህ በየካ ክፍለ ከተማና በአድዋ ፖሊስ ጣቢያ ተዘዋውረን ባየናቸው ቀጠናዎች አበረታች የሆኑ ስራዎች እየተሰሩ ያሉ መሆኑን ለማየት ሞክረናል ማለት ነው። ስለዚህ ፖሊስ ከጸጥታው ባሻገር በማህበረሰቡ ውስጥ ማህበራዊ የሆኑ ችግሮችን ከመፍታት ማህበራዊና ኢኮኖሚያዊ ችግሮችን ከመፍታት አኳያም ትኩረት ያደረገ ስራ ስለምንሰራ ይሄም ስራ የዛ አንዱ አካል ነው። ቀጣይ አበረታች ጥሩ የተሻሉ ስራዎችም የበለጠ የምንሰራበት ሁኔታዎች ይኖራል ማለት ነው። ከጸጥታው ስራ ጎን ለጎን ማለት ነው። በአድዋ ድልድይና አካባቢው ፖሊስ ጣቢያ የቀጠና ኦፊሰር የሆኑት ዋና ሳጅን አስንቆ ቢረሳውና ዋና ሳጅን አባይነሽ መኩሪያ በየቀጠናቸው በጓሮ አትክልት ልማት ስራ ላይ እየተሳተፉ እንደሚገኙ ገልጸው ይህ ተግባር በሌሎች ቀጠናዎች እንዲሰፋ ለማድረግ እየሰሩ መሆኑንም ተናግረዋል። ከደረሱ የጓሮ አትክልቶች ላይ በአካባቢያቸው ለሚገኙ አቅመ ደካሞች ድጋፍ እያደረጉ መሆኑንና በቀጣይም አጠናክረው እንደሚቀጥሉ ኦፊሰሮቹ ገልጸዋል። አጠቃላይ ይህን ስራ ወደ ተለያዩ ቀጠናዎችም ወረዳዎችም ጣቢያዎችም ለማስፋት ከዚህም በተጨማሪ
ችግኞችን ለጣቢያዎች በመስጠት ለወረዳዎችም ለተለያዩ ቀጠናዎችም ድጋፍ አድርገናል ማለት ነው። ከዚህ ብዙ ጥቅሞች አግኝተናል። አሁንም እየተጠቀምን ነው ያለ ነው። ቀጣይ ሁሉም በዚህ አግባብ ከሰራ ልዩ ጥቅም ያገኛል የሚል እንትናለን። ሌሎች አትክልቶች ከክረምቱ ጋር ከሚሄዱ ጋር እነዚህ ጥቁር ጎመን ምናምን የተለያዩ ነገሮችን ብናደርግ የተሻለ ውጤት ያመጣል ብለን ስላሰብን ቀጣይ ለማፍላት ያሰብንበት ሁኔታ ነው ያሉ። ለ15 የሚሆኑ አባወራ አቅመ ደካሞች እርዳታ ያደረግንበት ሁኔታ ነው ያለው። ሲደርስ በእንደዚሁ ልክ ነው እስካሁንም እየሰራን ያለ ነው። ቀጣይነትም በዚህ መልኩ ነው ለመስራት ያው ኮሚቴውም እዚህም ያለ የቀጠና ኦፊሰር የበለጠ ከዚህ በተሻለ ሁኔታ ሰርተን ውጤታማ የሆኑ ነገሮችን እንሰራለን የሚል ነው አቅደን የተነሳ ነው ማለት ነው። የሸገር ብዙሃን ትራንስፖርት አገልግሎት ድርጅት የትኬት ቆራጭ የነበረ ሰራተኛ ሐሰተኛ ትኬት ሲሸጥ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ምክትል ሳጅን ፈለጉሽ አሻግሬ የዚህን ዜና ዝርዝር እንደሚከተለው ታቀርባለች። ተጠርጣሪው የሸገር ብዙሃን ትራንስፖርት አገልግሎት ሰጪ ድርጅት ሰራተኛ ሲሆን በቁጥጥር ስር የዋለው በየካ ክፍለ ከተማ ወረዳ 9 ልዩ ቦታው መገናኛ ሰንዳፋ ታክሲ ተራ በመባል ከሚታወቀው አካባቢ ነው። የድርጅቱ ድንገተኛ ቁጥጥር ንዑስ ስራ ሂደት ተወካይ የሆኑት አቶ ታደሰ ጥላው እንደገለጹት በኮድ 3A43083 አዲስ አበባ በሆነ ተሽከርካሪ ላይ ከመገናኛ ወደ አባዶ በመጓዝ ላይ ያለ በተደረገ ድንገተኛ ቁጥጥር ግለሰቡ ሐሰተኛ ትኬት አሳትሞ ለተሳፋሪዎች ሲሸጥ መያዙን ተናግረዋል። በደረሰን ጥቆማ መሰረት በተባለው ቀን በተደራጀ መንገድ የኛ ድንገተኛ ቁጥጥሮች ሁለት ድንገተኛ ቁጥጥሮች ወደ ውስጥ በመግባት ከትኬት ደላዎች የሚወጣበት ያ ፋይናንሻል ቲዲኤስ ይባላል። ፋይናንሻል ቲዲኤሱን ቼክ ያደርጋሉ። ትኬቱ የድርጅቱ ትኬት ነው ወይስ አይደለም የሚለውን። ሁለተኛ ኦፕሬሽናል ቲዲኤስ ማለት ደግሞ በእለቱ የሸጠውን የሚከታተልበት የሚመዘገብበት ኦፕሬሽናል ቲዲኤስ የሚባል አለ። እዛ ላይ ተጽፏል አልተጻፈም የሚለውን ቼክ ያደርጋሉ። በተባለው ቀን እነዚህ ድንገተኛ ቁጥጥሮች ሲገቡ ትኬቱ ከፋይናንሻል ቲዲኤስ ጋር ተናባቢ አይደለም። ያ ማለት ከድርጅቱ ያወጣው ትኬት እንዳልሆነ ያሳያል ማለት ነው። እንግዲህ በወቅቱ በእጁ ላይ ይዞ የተገኘው ወደ 6 ፓድ አለ። ለተሳፋሪ የሸጠው ደግሞ ወደ 70 የሚደርስ ቅጠሎች አሉ ወይም ትኬቶች አሉ። ቼክ ሲደረግ በቁጥርም በቀለምም በተወሰነ ደረጃ በይዘትም የተለያየ ሆኖ አግኝተናቸዋል ማለት ነው። የካ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል መርማሪ ዋና ሳጅን ታረቀ ማቴዎስ እንደተናገሩት ተጠርጣሪው 1600 ሐሰተኛ ትኬት ይዞ የተገኘ በመሆኑ አስፈላጊውን ምርመራ እየተጣራበት እንደሚገኝ ተናግረዋል። ሸገር ብዙሃን የህዝብ አገልግሎት ትራንስፖርት ሰጪ አገልግሎት የህግ ባለሙያ የሆኑት ውክልና አምጥቶ በወቅቱ በተጠርጣሪው እጅ የተያዘውን ደረሰኙን አንድ ላይ በማምጣት በምርመራ ሂደት ላይ ያለ ነው። በዚህ ሰዓት አሁን አቶ ታደሰ ጥላውን ከትኬት ጋር በተያያዘ 27 የድርጅቱ ሰራተኞች ላይ በተቋሙ ደንብ መሰረት እርምጃ መወሰዱንና በህጉ በኩልም ተጠያቂ እንዲሆኑ ማድረጋቸውን ገልጸው በድርጅቱ በኩል ወንጀልን አስቀድሞ የመከላከል ስራ እንደሚሰራ ተናግረዋል። ከድርጅቱ ትክክለኛ ትኬት ሳያወጡ የተመሳሰለ የድርጅቱን ትኬት አስመስለው በመስራት ሲገለገሉ ያገኘናቸውን መመሪያው በመያዘው መሰረት ከስራ አሰናብተዋል። ሁለተኛው ስቴፕ ደግሞ ወደ ህግ ክፍል እንዲሄድ ማድረግ ነው ጉዳያቸው። አንዳንዶች የህግ ጥላ ስር ላይ የሚገኙ አሉ፣ አንዳንዶች ደግሞ በህግ ፕሮሰስ ላይ ነው ያለው። ሁሉም ግን ክስ ተመስርቶባቸዋል ማለት ነው። ተገልጋዮች ወይም ደንበኞቻችን የራሱ የሆነ ፊክስድ የመቶ ብር ወይ የሁለት መቶ ብር የሶስት መቶ ብር ካርድ እንዲሰጣቸው ይደረግና እንደ ኤቲኤም ካርድ ባለ እሱን መኪኖቻችን ላይ አለ፣ ሲስተሙ አለ። እሱን በማሳየት ቼክ በማድረግ እንዲገቡ ይደረጋል። ሶ ከምንም አይነት ነገር ኮንታክት ነጻ ይሆናል ማለት ነው። የመንገድ ትራፊክ መጨናነቅ በሚበዛባቸው መንገዶች ላይ አሽከርካሪዎች ወንጀል እንዳይፈጸምባቸው ጥንቃቄ ሊያደርጉ እንደሚገባ ተገለጸ። በጉለሌ ክፍለ ከተማ እንዲህ አይነቱን አጋጣሚ ተጠቅመው ከተሽከርካሪ ውስጥ የስርቆት ወንጀል የፈጸሙ ሁለት ግለሰቦች በፖሊስ አባላት እጅ ከፍንጅ ተይዘዋል። ኮንስታብል መልካሙ ዜና ተጨማሪ አለው። በትራፊክ መብራቶች አካባቢ በመስቀለኛና የትራፊክ ፍሰት በሚጨናነቅባቸው መንገዶች ላይ ከተሽከርካሪ ውስጥ የስርቆት ወንጀል ለመፈጸም የሚንቀሳቀሱ ግለሰቦች መኖራቸውን የፖሊስ መረጃዎች ያመለክታሉ። በጉለሌ ክፍለ ከተማ ወረዳ 10 ወንጀል ተብሎ በሚጠራው አካባቢ ይህን አጋጣሚ ተጠቅመው ወንጀል የፈጸሙ ሁለት ግለሰቦች በቁጥጥር ስር መዋላቸውን በክፍለ ከተማ ፖሊስ መምሪያ የፓስተር አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ዋና ሳጅን ኃይሉ ጋሻው አስረድተዋል። የመንገድ መዘጋጋት ያጋጥማል። ያን መልካም አጋጣሚ ተጠቅመው ተጠርጣሪዎች
በሁለት አቅጣጫ በመኪናው በኩል በመሄድ የመኪና በሮችን ከፍተው የግል ተበዳይን በማዋከብ አባሪ ተባባሪ ሆነው ሞባይሉን ይዘው ሲሄዱ ቦታው ላይ ተመድበው በነበሩ የወንጀል መከላከል የፖሊስ አባላት ትብብር እና ርብርብ በህብረተሰቡ ምገዛ ተጠርጣሪዎች ተይዘው ወደ ፖሊስ ጣቢያው የምርመራ ክፍል መጥተው ምርመራ ተጣርቶ በአሁኑ ሰዓት ሂደት ላይ ይገኛል የምርመራ ስራው። በትራፊክ መብራቶች አካባቢ በመስቀለኛና በሌሎች መንገዶች ላይ የሚጓዙ አሽከርካሪዎች የትራፊክ ፍሰት በሚጨናነቅበት አጋጣሚ ተሽከርካሪያቸውን በዝግታ ለማሽከርከር አሊያም ለመቆም በሚገደዱበት ወቅት የመኪናውን በር በመቆለፍና መስታወት በመዝጋት ቅድመ ጥንቃቄ ሊያደርጉ እንደሚገባ ዋና ሳጅን ኃይሉ አሳስበዋል። አደባባዮችና የትራፊክ መብራት ማሳለጫዎች ክራውድድ ይፈጠራል። የመንገድ መጨናነቅ ስለሚፈጠር አሽከርካሪዎች ይሄ ነገር በሚያጋጥማቸው ሰዓት ተሽከርካሪዎቻቸውን ሲያሽከረክሩ በሮቻቸው መቆለፋቸውን ማረጋገጥ የጥንቃቄ እርምጃ መውሰድ ይኖርባቸዋል። ከእንደዚህ አይነት ድርጊት ራሳቸውን መጠበቅ ይኖርባቸዋል። በመኪና ውስጥ የሚያስቀምጧቸው ንብረቶችም በጥንቃቄ ለሌባ በማያጋልጡ መልኩ ንብረቶችን ይዘው መንቀሳቀስ ይኖርባቸዋል የሚል መልእክት አለ። የሚኒባስ ታክሲ ሰሌዳ በመስረቅ ሌላ ተሽከርካሪ ላይ በመለጠፍ ሲንቀሳቀስ የነበረና ሐሰተኛ ሊብሬና ቦሎ የሚያዘጋጁ አራት ተጠርጣሪዎችን በመያዝ ምርመራ እያጣራ እንደሚገኝ ፖሊስ ገለጸ። ምክትል ሳጅን አዳነ ደስታ ተጨማሪያል። የለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ዘሪሁን ተፈራ እንደተናገሩት ተጠርጣሪዎቹ ወንጀሉን የፈጸሙት በክፍለ ከተማው አራብሳ ወረዳ 4 ብሎክ 10 ኮንዶሚኒየም ቆሞ የነበረን ተሽከርካሪ ሰሌዳን በመፍታት በሌላ ተሽከርካሪ ላይ በመለጠፍ ሲንቀሳቀስ የነበረ ተጠርጣሪን በግል ተበዳይ ጥቆማ ሰጭነት በቁጥጥር ስር በመዋል በተደረገ ማጣራት ለጥፎት የነበረው ሊብሬና ቦሎ ሐሰተኛ መሆኑ ተረጋግጦ ሊብሬና ቦሎ ሐሰተኛ ሲያዘጋጁ የነበሩ ተጠርጣሪዎችም ተይዘው ምርመራ ይጣራባቸው ይገኛል። የግል ተበዳይ የራሳቸው የተሰረቀው ሰሌዳ እዚህ ቱክሰብ መኪና ላይ በማያታቸው በአካባቢው ላይ የነበረውን የጸጥታ አካላት እርዳታ ይጠይቁና ወደሚመለከተው ወደ ፖሊስ ያመጡታል። ፖሊስ ባደረገው የምርመራ ሂደት የአንደኛ ተጠርጣሪ ይዞ ሲያሽከረክር የነበረው ቱክሰብ መኪና ላይ ተለጥፎ የነበረውን ሰሌዳ በተመለከተ በግዢ አንድ ግለሰብ እንዳቀረበላቸው ይናገራሉ። ተጠርጣሪው ይዛል። ተጠርጣሪው ሲያዝ በተመሳሳይ ይዞት የነበረው ሃዮንዳይ ተሽከርካሪ ነበር። ያ ሃዮንዳይ ተሽከርካሪ ላይ የሰሌዳ ቁጥሩ ኮድ 2B38181 የሆነ የተሰረቀ ሰሌዳ ለጥፎ የተያዘበት ሁኔታ ነው ያለው። ፖሊስ እንግዲህ በዚህ ባደረገው ምርመራ ይሄ ሁለተኛ ተጠርጣሪ የነዚህ ሰሌዳ ምንጮቹ እነማን ናቸው የሚለው ነገር ነበር የነበረው። በዚህ ሂደት ሰሌዳውን የሚያቀብለን በተመሳሳይ ሐሰተኛ ቦሎና ሶስተኛ ወገን የሚያዘጋጅልን ግለሰብ አለ ብለው እሱንም በተደረገው የምርመራ ሂደት ሶስተኛው ተጠርጣሪ አስይዘዋል። ሶስተኛው ተጠርጣሪም ሲያዝ በግዚያው የሰሌዳ ቁጥሩ ኮድ 3A07260 አዲስ አበባ የሆነ ሌላ ሰሌዳ ሶስተኛ ሰሌዳ ይዞ የተገኘበት ሁኔታ ነው ያለው። በተመሳሳይ ከዚህ ሰሌዳ ጋር አብሮ ለዚህ ሰሌዳ የተዘጋጀ ሐሰተኛ ቦሎ ሐሰተኛ ሶስተኛ ወገንና ሐሰተኛ ሊብሬ አዘጋጅቶ የተያዙበት ሁኔታ ነው ያለው። ሶስተኛው ተጠርጣሪ ተይዞ እነዚህን ሐሰተኛ ሰነዶች ማን እንደሚያዘጋጅለት በተመሳሳይ ሰሌዳዎቹ ማን እንደሚያቀብለው በነበረው የምርመራ ሂደት ፖሊስ ባደረገው ብርቱ የምርመራ ሂደት አራተኛ ተጠርጣሪ አስይዟል። አራተኛ ተጠርጣሪ በተያዘበት ሰዓት ላይ ለጊዜው ጁላይ የተገኙት በሌሎች ግለሰቦች ስም የተዘጋጁ 3 ሐሰተኛ ቦሎዎች ተሽከርካሪዎቻቸው ያልተሰረቁ በግለሰቦች እጅ ያሉ ተሽከርካሪዎቹ ነገር ግን በነዛ ስም 3 ሐሰተኛ ቦሎ አዘጋጅቶ የተያዘበት ሁኔታ ነው ያለው። ለዚህም የሚገለገሉበት የነበረውን ማቴሪያሎችም ተይዘው ምርመራ እየተጣራ ያለበት ሁኔታ ነው ያለው ማለት ነው። ፊታቸው እንዲታይ ያልፈለጉ የግል ተበዳይ ግንቦት 23 2014 ዓ.ም ምረት የሰሌዳ ቁጥር ኮድ 3B40063 አዲስ አበባ የሆነ ተሽከርካሪያቸውን አቁሞ ወደ ቤታቸው መሄዳቸውና ጠዋት ለስራ ሲወጡ የፊትና የኋላ ሰሌዳውን እንዳጡት ለአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን አመልክተው ሰሌዳቸውን መውሰዳቸውንና መደበኛ ስራቸውን እየሰሩ ያለ የጠፋውን ሰሌዳ የለጠፈ ተሽከርካሪ አይተው በፖሊስ ማስያዛቸውን በመግለጽ ሌሎችም ሊማሩበት ይገባል ብለዋል። በእለቱም በዛ የዛን ቀን በነጋታው መኪናን እያሞኩኝ እንዲህ ከውጭ
ራቅ ብዬ መኪናውን ጎማ ምናምን እያየሁ ባለበት ሰዓት ነው መጥፋቱን ያረጋገጥኩት። እንደ ራሴም ደግሞ በጣም አስቸጋሪ ነበረ። በእውነቱ ከሆነ ከዛሬ ነገ ሰው ገጭቶ ወይ ወንጀል ተሰርቶ እጠራለሁ የሚል ፍራቻ ነበረኝ በውስጤ ማለት ነው። ዋና ኢንስፔክተር ዘሪሁን ተፈራ የተሽከርካሪ ባለቤቶች የተሽከርካሪ ሰሌዳቸውን የማየት ልምድ ሊያጎለብቱ እንደሚገባና ተፈጽሞ ካገኙም ፈጥነው በአቅራቢያው ለሚገኝ የጸጥታ አካል ማመልከት ይኖርባቸዋል ሲሉ በመልእክታቸው አሳስበዋል። ተመሳሳይ ቁልፍ በመጠቀም ቴሌቪዥን እና ሪሲቨር በመስረቅ ሊሰወሩ የሞከሩ ተጠርጣሪዎችን ይዞ ምርመራ እያጣራ እንደሚገኝ ፖሊስ አስታወቀ። ምክትል ሳጅን ፈለጉ ሻሻግሬ ተጨማሪ አለ። ወንጀሉ የተፈጸመው ሰኔ 14 ቀን 2014 ዓመተ ምህረት በቂርቆስ ክፍለ ከተማ ወረዳ 4 ልዩ ቦታው ጎተራ ኮንዶሚኒየም ግቢ ውስጥ ነው። የግቢው ጥበቃ ሰራተኛ የሆነው ወጣት አንዱ አለማማረ በሰዓቱ ስራ ላይ ያለ ተጠርጣሪዎቹ 43 ኢንች የሆነ ቴሌቪዥን ከሪሲቨሩ ጋራ ይዘው ሊሰወሩ ሲሉ ከአካባቢው ፖሊስ ጋር በመተባበር ከነ ኤግዚቢቱ መያዝ መቻላቸውን ገልጸዋል። ከአንደኛ ፎቅ ላይ ነው ይዞት የሚወርዱት። ቲቪውን አስገባ መጀመሪያ፣ ኋላ ፓወር ባንኩና ሪሲቨርና ሁለት ሪሞት ይዟል። ያዘ ብዬ ደርሽ እንደዚህ አንድ በጀ እንደመተውት አንዴ ላዳውን በቃ ነርተው ትሮጡ በሩ አልተዘጋም። አደባባዩን እስከሚዞር ድረስ በሩ አልተዘጋም። ኮንቴነሩ መኪና አይሱስ በሱ ብዝጋልኝ ለምን ዘጋላለሁ? ሰርቆ ነው ዝጋልኝ። ሲዘጋለት ቆመ ላዳው። ከዚያ ልጆቹ ተያዙ ማለት ነው። የንብረቱ ባለቤት የሆነው ወጣት አቤል ንጉሴ ቤቱን ቆልፎ ወደ ስራ በሄደበት አጋጣሚ ከረፋዱ 5 ሰዓት ገደማ ሲሆን ንብረቱ መሰረቁን ተደውሎ እንደተነገረው ይገልጻል። እና በሰዓቱ ሄጅ ያለውን ነገር ሳይ በሩ ክፍት ነው። ምንም የተነካ ነገር የለም። በተመሳሳይ ቁልፍ ከፍተው ገብተው ቲቪና የዲሽ ሪሲቨር ወስደው ሲሄዱ ጥበቃ አባላት ከኮሚኒቲ ፖሊስ ጋር ተባብረው ያው ያለውን ሊያዙ ይችለዋል። የቂርቆስ ክፍለ ከተማ የወንጀል መርማሪ ምክትል ሳጅን ይሳቆቻ ተጠርጣሪዎቹ ሲገለገሉበት በነበረው ተሽከርካሪ ላይ በተደረገ ፍተሻ 114 የተለያዩ ቁልፎችን መያዝ መቻላቸውን ገልጸው ተጨማሪ ማስረጃዎችን በማደራጀት አቃቢ ሕግ ክስ እንዲመሰርት እየተሰራ እንደሚገኝ ተናግረዋል። የሰው ማስረጃ አለ። በሰዓቱ ተጠርጣሪዎች ይዞ ሲሄዱ ያዙት አካባቢ ቀጥተኛ ምስክር የሰው ምስክር ማለት ነው አለ። ሌላ ከወንጀል ስፍራ የተነሱት አሻራዎች አሉ፣ ተጠርጣሪዎች አሻራዎች አሉ። እሱም ወደ ፌዴራል ፎረንሲክ ልከን ውጤቱ እየጠበቀን ነው የምንገኘው። ምርመራ መዝገቡን ለአቃቢ ሕግ አቅርበን ተጠርጣሪዎች ላይ ጊዜ ቀጠሮ ጠይቀን ለቀጠሮ ተሰጥቷል። ተጠርጣሪዎች ላይ ምርመራ እያጣራን እንገኛለን። ምርመራ መዝገቡን ከአቃቢ ሕግ ጋር በመሆን በጋራ እየሰራን ነው የምንገኘው። በኮንዶሚኒየም ግቢ አካባቢ የሚፈጸሙ ወንጀሎችን ለመከላከል ነዋሪው በተገቢ ሁኔታ የጥበቃ ስራውን ማጠናከርና ከጸጥታ ኃይሉ ጋር በመቀናጀት መስራት እንደሚገባ ምክትል ሳጅን ይሳቅና ወጣት አቤል ንጉሴ አሳስበዋል። አይቶም የራሱ ካልሆነ ዝም ብሎ የሚሄድበትም ሁኔታም ስላለ ማንኛውም ሰው የራሱ ካልሆነ ወንጀል ሲፈጸም አንድ ሰው ዝም ብሎ እያየ ማለፍ የለበትም። ለህግ አካል ማሳወቅና ያ ወንጀል ፈጻሚ ወንጀል የፈጸመ አካል በህግ እንዲጠየቅ ማድረግ አለበት የሚል መልእክት ለህብረተሰብ አስተላልፋለሁ። ሁላችንም እስከኖርን ድረስ እስካለን ድረስ ቤታችንንም ከፖሊስ ጋር በመተባበር አካባቢያችንን መጠበቅ ያለብን እኛው ነን። ያው ኮሚኒቲ ፖሊስ ከጥበቃዎችን ይመድባል። ለነሱ ያለንን ትብብር ማድረግ ይገባናል። አሽከርካሪዎች የወቅቱን የአየር ሁኔታን ግምት ውስጥ በማስገባት የተሽከርካሪያቸውን ደህንነት መከታተል እንዳለባቸው ተጠቆመ። ምክትል ሳጅን ደጀኔ ኡልፋታ ዘግቦታል። ምክትል ሳጅን ኤርሚያስ ዘውዴ እንደሚከተል ያቀርባል። የመንገድ ላይ ትራፊክ አደጋ በተለያዩ የተሽከርካሪ ቴክኒክ ብልሽት እንዲሁም ደህንነታቸው ባልተረጋገጡና በደንብ ጥሰቶች ምክንያት የሰው ሕይወትን እየቀጠፈ የአካል ጉዳት እያደረሰና ንብረቶችን እያወደመ ይገኛል። አቶ ማቲያስ ተካልኝ በአንድ ጋራዥ ውስጥ መካኒክ ሲሆኑ አንድ አሽከርካሪ የትራፊክ አደጋን ለመቀነስ ከቤት ከመውጣቱ በፊት የአየር ጸባይን በመረዳት በቀላሉ መስተካከል ያለባቸውን የተሽከርካሪ ቴክኒክ ሁኔታን በደንብ ሊፈትሽ ይገባል ብለዋል። ትራፊክ አደጋ አስከፊ ነው፣ ግን ሆኖም አደጋዎቹን ልንከላከልባቸው የምንችላቸው ብዙ ማለት ሳይከሰት በፊት ልንቆጣጠርበት የምንችላቸው መንገዶች አሉ። አደጋው ከመድረሱ በፊት እነዛን ነገሮች ባለማድረጋችን ብዙ የሰው ሕይወትና አካል ንብረትም እንደዚሁ የሰው አካልም ሲወድም ንብረትም ሲወድም እያየን ነው። ግን እነዚህ ነገሮች እንዴት ልንከላከላቸው እንችላለን የሚለውን ነገር ስናስብ ቅድሚያ አንደኛ ሕግን ማክበር ነው።
ከሁሉም በላይ አደጋውን ልንከላከልበት የምንችልበት መንገድ። ሁለተኛ ግን ተሽከርካሪያችንን በወቅቱ ቼክ ማድረግ፣ መጪው ክረምትም እንደመሆኑ አንጻር ጎማ ላይ በተለይ እይታ ሊጋረዱ የሚችሉ ነገሮችን እነሱን በጥንቃቄ ማየትና ዋይፐር፣ የዋይፐር ውሃ እነሱን ቼክ አድርገን አደጋዎችን ልንከላከል እንችላለን። የንፋስ ስልክ ላፍቶ ክፍለ ከተማ የትራፊክ ጥበቃና ቁጥጥር ሺፍት ኃላፊ ዋና ሳጅን ስንታየው አደመ በበኩላቸው በ2013 ዓ ም በክፍለ ከተማው በክረምት ወራቶች ብቻ 8 ሞትን ጨምሮ ወደ 1188 አደጋዎች የተመዘገቡ ሲሆን በ2014 ዓ ም ከሰኔ 1 ጀምሮ እስከ ሰኔ 15 ድረስ ደግሞ ሞት 189፣ ከባድና ቀላል አደጋ እንዲሁም በንብረት ላይ አደጋዎች የደረሱ ሲሆን ከደረሱት አደጋዎች የአብዛኞቹ ምክንያት የተሽከርካሪዎች የዝናብ መጥረጊያና ሌሎች የቴክኒክ ጉድለቶች መሆኑን አብራርተዋል። ክረምት ላይ በርካታ አደጋዎች ነው እየተፈጸሙ ያሉት። ለምሳሌ ባነሳልህ ካል ባለፈው ዓመት ከሰኔ እስከ ጳጉሜ 2013 የደረሱት የትራፊክ አደጋዎችን ባነሳልህ 8 ሞት አለ። በአጠቃላይ በክረምቱ 1188 አደጋዎች ናቸው ባለፈው ክረምት የደረሱት። እንደ ላፍቶ ክፍለ ከተማ ነው የምነግርህ። ከዚህ ከቴክኒክ ጋር በተያያዘም ቀላል የማይባሉ በቴክኒክ በመኪና ቴክኒክ ችግር ቀላል የማይባሉ አደጋዎች ናቸው እየተመዘገቡ ያሉ። በዚህ ዓመት በዚህ በ15 ቀን ውስጥ 2 የሞት አደጋ ተመዝግቧል በክፍለ ከተማችን። በድምሩ 189 አደጋዎች በዚህ በ15 ቀን ውስጥ ደርሷል። እየደረሰ ያለውን የመንገድ ላይ ትራፊክ አደጋን ለመከላከል ከሌላው ጊዜ በተለየ ሁኔታ አሽከርካሪዎች በክረምት የተሽከርካሪያቸውን የቴክኒክ ሁኔታ በባለሙያ በማሳየት፣ እግረኞችም መንገድ ሲያቋርጡ በዝናብ ወቅት እይታቸውን የሚከለክል ዣንጥላን ጨምሮ ሌሎች ነገሮችን ባለመጠቀም አደጋውን መቀነስ እንዳለባቸው መልእክት ተላልፈዋል። እነዚህን አደጋዎች ለመቀነስ እግረኞች በዝናብ ላይ ሲንቀሳቀሱ ዣንጥላ አጠቃቀም ላይ በአግባቡ ትኩረት ሰጥተው እንትን ማለት አለባቸው። ዣንጥላ ሲጠቀሙ ከፊት ለፊት የሚመጣ ተሽከርካሪን በግልጽ በሚያዩት መልኩ መሆን ይጠበቃል። አሽከርካሪዎች ደግሞ በሚያሽከረክሩ ሰዓት በድፍረት ሳይሆን በብስለት ቢያሽከረክሩ አደጋን መቀነስ ይችላሉ ብዬ አስባለሁ። ክቡራን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፖሊሳዊ ዜናዎቻችን እነዚህን ይመስሉ ነበረ። ዋና ሳጅን ዳዊት እርገጤ ዜናዎቹን በመምራት ቆይታ አድርጌያለሁ። ቀሪ የአዲስ ፖሊስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋሬ ሆንኩኝ ከህዝቦ ብቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ከዜናዎቹ ተመልሰናል። አሁን ደግሞ የምናልፈው ወደ ሁለተኛው መሰናዷችን ነው። እንደሚታወቀው በከተማችን ያለውን ሰላምና ጸጥታ ሁኔታ አስተማማኝ ለማድረግ በተለያየ አጋጣሚ ህብረተሰቡ ከፖሊስ ጋር በመሆን በርካታ ተግባራትን ማከናወኑ ይታወሳል። አሁን ደግሞ በልደታ ክፍለ ከተማ ወረዳ 4 የሚገኙ ነዋሪዎች በመሰል ተግባር ላይ ተሰማርተው አመርቂ ውጤትን እያስመዘገቡ ይገኛሉ። ይህም በተመለከተ ባልደረባችን ኮንስታብል አለም ልጅ አለም አንድ መሰናዶ አዘጋጅቷል። እሱን ተከታትለን እንመለስ። ጸረ ሰላም ኃይሎች ጦርነት ከጀመሩበት ጊዜ ጀምሮ ህብረተሰቡ የኋላ ደጀን ለመሆን በተለያዩ አደረጃጀቶች በመደራጀት የአካባቢውን ሰላምና ጸጥታ በማስከበር ረገድ ሁሉም የድርሻውን ሲወጣ እንደነበር ይታወሳል። ይሁን እንጂ አሁንም ቢሆን ተደራጀው ህዝባዊ ሰራዊት ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላምና ጸጥታ ከመጠበቅ ወደ ኋላ አላለም። የአዲስ አበባ ነዋሪዎችም በተለያዩ አደረጃጀቶች በመደራጀትና ከጸጥታ አካላት ጋር በመቀናጀት አካባቢያቸውን ብሎም የከተማቸውን ሰላም እየጠበቁና ለጸጥታ አካላት መረጃ በመስጠት ጉልህ አስተዋጽኦ እያበረከቱ ይገኛሉ። በዛሬው ፕሮግራማችን በልደታ ክፍለ ከተማ የወረዳ 4 ነዋሪዎች ከጸጥታ አካላት ጋር በመቀናጀት እያደረጉት ያለውን የአካባቢን ሰላም የማስከበር ሥራ በተመለከተ አንድ መሰናዶ አዘጋጅተናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
የአካባቢያቸውን ብሎም የከተማቸውን ሰላምና ጸጥታ ለማስከበር አካባቢያቸውን በንቃትና በትጋት እየጠበቁ መሆናቸውን በልደታ ክፍለ ከተማ የወረዳ አራት ነዋሪዎች ይናገራሉ። ቀጠናችን ሰላም እኛ እንግዲህ የህዝባዊ ሰራዊት ከተጀመረበት ጊዜ ጀምሮ እኛ አቋርጠንም አናውቅም እና ያቋረጡን ከውስጥ አንድ ሁለት ሰው አራት ሰው እንደዛ ቢኖርም እኛ የጀመርነው እስከ ዛሬ ድረስ የሰፈራችን ሰላም ሙሉ እንዲሆን ሌተ ቀን ከ12 ሰዓት ጀምረን እስከ 4 ሰዓት የሚጠብቅ አለ። ከአራት ሰዓት ከኛ ተቀብሎ እስከ ሌሊቱ 9 የሚጠብቁ አሉ። ከ9 ደግሞ እስከ ነጋታው የሚጠብቁ አሉ። ወረዳው ሰላምና ጸጥታ ክፍል በሰጠው መምሪያ መሰረት ሴት እህቶች አሉ፣ ወንዶች አሉ። ለሶስት ተመድቦ ከማታ 12 ሰዓት ተኩል እስከ 4 ሰዓት የሚጠብቁ አሉ። እስካሁን ድረስ አልተቋረጠም። ሶስትም ሆነ አራትም ሆነ ተገናኝቶ ከመጠበቅ ወደ ኋላ አላለም። በጣም ደስ የሚል ነው። ጥበቃው እንግዲህ በሶስት ሽፍት ነው ያለው። ሶስቱም ሽፍት ሁለቱን ሽፍት ነው የሚመራው፣ አንዱን ሽፍት ሻለቃው ነው የሚመራው። እና እስካሁን እንቅስቃሴው ቆንጆ ነው ያለው። ሊበተን የደረሰም አንድ ሽፍት አለ በራሱ ጊዜ። ያን ሽፍት ግን ወዴት እንዴት ማምጣት እንዳለብን አሁን ቅድም ሁሉ ተሰባስበን ስለሱ ጉዳይ አንስተን እየተወያየን ነበረ። ሀገራችን ያጋጠማትን ፈተና ተከትሎ ህብረተሰቡ ስልጠናዎችን በመውሰድና በተለያዩ አደረጃጀቶች በመደራጀት የአካባቢውን ሰላምና ጸጥታ እየጠበቀ መሆኑን በልደታ ክፍለ ከተማ የባልቻ አካባቢ ፖሊስ ጣቢያ የወንጀል መከላከል ማስተባበሪያ ኃላፊ ዋና ሳጅን ቀሬ ጌቴና የወረዳ አራት ቀጠና አራት የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰር ዋና ሳጅን አረማይ ጨሙሌ ይናገራሉ። ህዝቡ ወጥቶ ሰፈሩን እየጠበቀ ነው። ለአካባቢ ሰላምና ደህንነት ራሱ የጸጥታው ባለቤት ራሱ ህዝቡ ነው። የሚታየውን የሚሰማው ነገር መረጃ ለኛ እየሰጠን በጋራ ወጥተን ያለውን ነገር እየተከላከል ነው። ሌባም እጅ ከፍንጅ ይዞ ለፖሊስ እያስረከቡ ነው ያለው ነገር። አሁን ሰሞኑን ህዝቡ እጅ ከፍንጅ ይዞ የሰጠው ሌባ አለ። ወደ 81 ሺህ ብር የሚገመት እቃ ይዘን ለባልቻ አካባቢ ፖሊስ ጣቢያ አስረክበናል። ከዚህ ጋር ደግሞ ለተጨማሪ ሞባይልም እጅ ከፍንጅ ሲቀሙ ነበረውን እጅ ከፍንጅ ይዘው ለጣቢያ አስረክበዋልና ተቀናጅተን ነው የምንሰራው። 24 ሰዓት የሚሰጥ የመረጃ ስልኮቻችንን ጨምረን በፕሮሸርም በተለያየ መልኩ የመበተንና ቅንጅቱም ቅድም እንዳልኩት በዛው የህዝብ አደረጃጀትም የራሱ የብሎክ ሰብሳቢ አለ፣ የወረዳው ሰብሳቢ አለ። በእነሱ አደረጃጀት ማለት ነው። ለእነሱ ኢንፎርም እየተደራረጉ በየሳምንቱም ግምገማዎች አሉ። ባይዘይ ስራዎቹ እንዴት እየሄዱ ነው፣ እንዴት መረጃ ልውውጡ እንዴት እየሄደ ነው የሚል የጋራ ቅንጅትና ስብሰባዎች አሉ። ያንን እንትን በማለት መረጃዎችን የመለዋወጥ እንትኖች አሉና በጣም የተሻለ ነው። ጥሩ እንትን ነው እየሰጡን ያሉና ቅሚያዎችም ሲፈጸሙ ባይዘይ እጅ ከፍንጅ የመያዝ ይዘውም ወንጀል ጣቢያ ድረስ ምስክርነት እስከ መስጠት ድረስና ፍርድ ቤትም እስከ ማስወሰን ድረስ አሉ። ቅድም እንደተባለውም ምናልባት የስጋት ቦታዎችንም ለይተን በእነሱም በእኛም የስጋት ቦታዎችን እየለየን ለዛ መፍትሄ እየሰጠን ስጋቶችን እየቀነስንበት ያለ ሁኔታ አለና የስጋት ቦታዎች ሲባል ምናልባት ጣሻ ሊሆን ይችላል፣ ጫካ፣ ወንዞች፣ እነዚህ ጨለማ ቦታዎችን ጨምሮ ያው ለወንጀል ምቹ ሁኔታዎች የምንላቸው ቦታዎች ናቸውና እነዛን ቦታዎች በጋራ በቅንጅት ከአስተዳደሩ ጋር በመሆን መጀመሪያ መለየት ነው፣ ከዛ መፍትሄ ማበጀት ነው። መፍትሄ እየሰጠን ያለበት ሁኔታ አለና በጥምረትም በመሆን ከአጋር አካላት ጋር ምናልባት ፌዴራል ፖሊስ ጋር በመቀናጀት አሰሳዎችን፣ ፍተሻዎችን እንዲሁም ጫካ ካለ ጫካ ምንጠራ የማድረግ ስራም የተሰራበት ሁኔታ አለ። በህልውና ዘመቻው ከኋላ ደጀን ለመሆን የተደራጀው ህዝባዊ ሰራዊት አሁንም አደረጃጀቱን በማጠናከርና በመነቃቃት የአካባቢውን ሰላምና ጸጥታ እያስከበረ መሆኑን የልደታ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽህፈት ቤት ኃላፊ አቶ ፍታለው ከፍ ያለው ይናገራሉ። በህልውና ዘመቻው ወቅት ላይ ከኋላ ሽፋን ለመስጠት የኋላ ደጀን ለመሆን በአካባቢው ዘብ እንዲሆን ታስቦ የተደራጀ ህዝባዊ ሰራዊት አለ። ቁጥሩም ወደ 10050 ይሆናል። ለኛ ክፍለ ከተማ ይህ 10050 የሰው ኃይል በ796 ጓድና በ342 የመቶ በ66 ሻምበሎች እና በ10 ሻለቃ እንዲሁም በአንድ ብርጌድ ተደራጅቶ ወደ ስራ የገባ ህዝባዊ ሰራዊት ኃይል ነው ማለት ነው። በዚህ አኳያ በህልውና ዘመቻው ወቅት ትልቅ ሚና የነበረው በተለይ ለጸጥታ መዋቅራችን አቅም የነበረ ትልቅና ሰፋፊ ስራዎች ስራ የነበረ እንዲሁም በክፍለ ከተማችን አልፎ እንደ ከተማም
ሰላም እንዲመጣ ትልቅ አስተዋጽኦ ያደረገ ኃይል ነበር። ከዚህ ግር ታይዞ አሁን ለዘመቻው ኦልሞስት ከተቀዛቀዘ በኋላ የህዝባዊ ሰራዊቱም ከዛ ጋር አብሮ የማያያዝ አልፎ አልፎ ስሜቶች ነበሩ። እነኚህ ስሜቶች ተከከለ አይደሉም፣ አንዳንድ ዝም ብሎ ካለማወቅ የተነሱ ሀሳቦች ናቸው። ይህ ኃይል በዋናነት መንደሩን አካባቢውን መጠበቅ ስለሆነ ከዛ ጋር ስለማይገናኝ አሁንም አጠናክሮ መቀጠል እንዳለባቸው በመግባባትና በመወያየት ከዛን በወቅቱ በነበረው ክልልና ዘመቻ ባልተናነሰ መልኩ አሁንም ተጠናክሮ እየቀጠለ ያለበት ሁኔታዎች አሉ ማለት ይቻላል። ህዝባዊ ሰራዊቱ በተቀናጀ ሁኔታ አካባቢውን በመጠበቁ በየአካባቢው ይፈጸሙ የነበሩ ወንጀሎች መቀነሳቸውን አቶ ፍታለው ከፍያሉ ይገልጻሉ። ያው እንደምታውቁት ወንጀል ዜሮ ማድረግ አይቻልም፣ አትሊስት ግን መቀነስ ይቻላል፣ ማክሲመም መቀነስ ይቻላል። ወንጀል ደግሞ የሚቀንሰው ህብረተሰቡን የሰላም ባለቤት ማድረግ ሲቻል ነው። በዚህ ረገድ የክፍለ ከተማችን አጠቃላይ አመራርም ሆነ የጸጥታ መዋቅር በጋራ በመሆን ህብረተሰቡን የሰላም ባለቤት ለማድረግ ሰፋፊ ስራዎች እየሰራ ነው። ውይይት በሻይ ቡና ፕሮግራም በየመንደሩ በየብሎኩ እያወያየን ነው። ይህን ካደረግን በኋላ በእኛ ክፍለ ከተማ በተለያዩ አካባቢዎች ላይ ሲፈጸሙ የነበሩ አንዳንድ ወንጀሎች ነበሩ። ለምሳሌ ሞባይል ንጥቂያ፣ የቡድን ጸብ፣ ሴቶችን የመድፈር፣ የመኪና ስፔር ፓርት የመጥፋት፣ ሻሻ የመስራታዎች ሰፋፊዎች ነበሩ። የህዝባዊ ሰራዊት ከተደራጀ በኋላ ግን አትሊስት ማክሲመም ቅርስ ማለት ይቻላል። ይሄ ደግሞ ትልቁ ማሳያችን አንዳንድ ጊዜ አዳር ሪፖርት ስታይ፣ አዳር ነገር ሁኔታዎች ስታይ አብዛኛውን ጊዜ ሰላም የሚሆኑበት የአንዳንድ ወንጀል ሳይፈጸሙ የሚቆዩበት ሁኔታዎች ያጋጥማሉ። የህዝባዊ ሰራዊት ሚናው በጣም ከፍተኛ ስለሆነ ማክሲመም ቀንሷል ማለት ይቻላል። ወንጀል ፈጻሚዎች የተለያዩ ወንጀሎችን ለመፈጸም ምቹ ሁኔታዎችን በመጠቀም ወንጀል እንዳይፈጽሙ አስቀድሞ ለመከላከል በየአካባቢያቸው ያሉ ጨለማና ጫካ ቦታዎችን የማጽዳት ስራ እየሰሩ መሆናቸውን ነዋሪዎቹ ይገልጻሉ። በርባራቸው ላይ በየአጥራቸው ላይ ትልቅ በውዛ እንዲያስገቡ ታዞ ሁሉም አስገብቶ መንግስትም የሚያስገባው በየመንገዱ ትልቅ መንገድ ላይ ይገባል። ግለሰቡ ደግሞ በየቤቱ በር ላይ ያወጣል። እኛ ቀጠና ሰላም ነው። ነዋሪም ይታዘዛል፣ ይሰማናል። ማብራት ያወጣሉ። የማወጡ ጊዜ ይሰጣቸዋል። ካለነሱ ወደ አመራር ወረዳው አመራር ወደ ልደታው ወረዳ አራት አመራር ይታወቃል። እነሱ ደግሞ በአካል እየመጡ አንኳክቶ አውጡ፣ ማብራት ቆሻሻውን ጥረጉ፣ አጽዱ፣ ጠብቁ፣ ውጡና ደግሞ ማብራቱ እንዳወጣችሁ ውጡና ከህዝባዊ ሰራዊት ጋር ሰፈራችሁን ቤታችሁን ጠብቁ ብሎ ይመክሯል። ይወጣሉ። ሌ ማብራት ያላበሩትን እንነግራለን። አንዴ ሁለቴ እነግራለን። በሶስተኛው ያው አላፊም አለ ፖሊስም ስላለ እንወስድና ከፖሊስ ጋር ይነጋገርና በዛ በቀጥታ መስመር ያስገባል። እና አንዳንድ ጊዜ ደግሞ አንድ ጨለማ አካባቢዎች አሉ፣ ብዙ ሌቦች ያስቸገሩ ነበሩ። ፖሊሶች አሁን አሰማርተዋል። ፖሊስና በየቀጠናው ፖሊስ አሰማርተዋል። አብሮ እንዲጓዝ ማታ ማታ ተደርጓል። አሁን በፊት በጣም ወንጀል ነበረ። አሁን ለምሳሌ ወደታች ወደ አረቄ ፋብሪካ ማታ ማታ እንዞራለን። ብዙ ሌቦችን አሁን ይዘናል። ሁለት ሶስት ተይዟል። ሌቦች ሲያመልጡ ከሰው ሞባይል ምናምን ዘርፈው ምናምን አስረክበናል ለፖሊስ። ህብረተሰቡ እንደ በጋው ወራት በክረምት ወቅት ሳይቀዛቀዝ አካባቢውን በንቃት እንዲጠብቅ የዝናብ ልብስና የእጅ ባትሪ ድጋፍ እንዲደረግላቸው ነዋሪዎች ይናገራሉ። ማስተላልፈው ለእናንተ የማስጨብጠው ነገር ቢኖር እዚህ እየጠበቁ ያሉ ሰዎች ምንድን ነው መሆን ያለባቸው ከሚመጣው ክረምት ጋር ተያይዞ ተረ ክረምት ደግሞ ሩቅን ቅርብን የሆነ ተንኮሳ ነገሮችን የሚፈጽሙ ሰዎች ሊኖሩ ይችላሉ። ለዛ ተዘጋጅቶ የሚመጡ ሰዎች አሉ። እኛ ምን ያህል ዝግጅት አለን ለእኛ የሚለው ነው መጠየቅ የሚፈልገውና ይሄ ማታ ማታ የሚወጣው ሰራዊት ዝናብ ልብስ የለውም፣ ባትሪ የለም። የዚች ቀጠና ሻምበል ነኝና በሻምበልነቴ ይሰማኛል። በክረምት ወቅት የጥበቃው ሁኔታ እንዳይቀዛቀዝ ለህብረተሰቡ ግንዛቤ በመፍጠርና የቅጥር ጥበቃ በመቅጠር በአካባቢው ወንጀል እንዳይፈጸም አስቀድሞ ለመከላከል ስራዎች እየተሰሩ መሆናቸውን ዋና ሳጅን ቀሬ ጌቴና ዋና ሳጅን አርማይ ጨሙሌ ይናገራሉ። ክረምት ከመሆኑ አንጻር ክረምት ላይ ደግሞ የሚፈጸሙ ወንጀሎች ይታወቃሉ። ከበፊቱም ካለን እቅድ ጋር መነሻ በማድረግ እቅዶች አውጥተን ኦሪንቴሽን በመስጠት በማወያየት ግንዛቤ መፍጠር አለ። ምናልባት ቤት ሰብሮ ስርቆት፣ እነዚህ ዝናብ የተጠለለን ሰው ሞባይል መቀማት፣ ትራፊክ መጨናነቅም ጨምሮ በዛ መኪና ላይ ከመኪና ላይ ነጥቆ መሄድ ምናምን ሊኖሩ ይችላሉ። እዛ አካባቢ ላይ ቀጣይ የተያዘውን እቅድ ያው እንደተባለው ቅድም በግልጽ ጥበቃም በስውር ጥበቃም እነዚህ በራሪ ወረቀቶችን የመበተን ለህብረተሰቡ ግንዛቤ መፍጠር ነው ዋናው ከማህበረሰብ አቀፍ ፖሊስ አገልግሎት ጋር መሆን
እነዚህ በክረምት ላይ የሚፈጸሙ ወንጀሎችን ለህብረተሰቡ ግንዛቤ መፍጠር ነውና እዛ አካባቢ ላይም የሚፈጸሙ ወንጀሎችን በግልጽ ጥበቃ የማድረግና ወንጀል እንዳይፈጸም የማድረግ ስራዎችን ከወዲሁኑ ለአባሎቻችንም ግንዛቤ መስጠት ስራዎች ሰርተናል። ክረምት ነው። ክረምትን በተያያዘ አሁን ቅጥር ጥበቃ አለን። ቅጥር ጥበቃ ኦሪንቴሽን ወስዶ አካባቢውን እየጠበቀ ነው። ቀጣይ ደግሞ ቅጥር ጥበቃ ለመቀጠር ከህዝቡ ጋር ተወያይተናል። ተጨማሪ ደግሞ እነዚህ ህዝባዊ አደረጃጀት እንዲጠናከር አንጸባራቂ ልብስ፣ ሻማ፣ ዝናብ መከላከያ ልብሶችና እጅ ባትሪ እንዲገዛ ከህዝቡ ጋር የተወያየንበት ሁኔታ አለ። ቅጥር ጥበቃ በግልም ደረጃ እንዲቀጥሩና በህብረት ቀጥሮ ወንጀለኛው እንዲከላከሉ ያለው ነገር ግንዛቤ የሰጠና ያወያይ ነው የምንገኘው። ምናልባት ወንጀል የሚበዛው ክረምት ላይ ነው። እንደሚታወቀው በአብዛኛው ያው ዝናብ ስለሆነ ድምፅ ስለማይሰማ ዝናብን ተገን በማድረግ ወንጀል ይፈጸማል። ህዝቡ ደግሞ ይሄን አውቆ በክረምት ላይ ንቁ ሆኖ አካባቢ እንዲጠብቅ ቅጥር ጥበቃ እንዲቀጥር፣ ሁለተኛ ለወንጀል ድርጊት የሚዳርጉት አደጋ እንዳይደርስበትም ይሄ በጭስ ከመታፈን ከሰል ቤት ውስጥ ከመጠቀም ያለውን ነገር ያው ግንዛቤ እየሰጠን ያለ ነው ማለት ነው። ህዝባዊ ሰራዊቱ እንዳይቀዛቀዝ የተለያዩ ድጋፎችን ለማድረግ የተለያዩ ስራዎች እየተሰሩ መሆናቸውን አቶ ፍታለው ከፍ ያለው ይናገራሉ። በየቀኑ ደግሞ ስምሪት ይሰጣል። በየቀኑ ስምሪት ሲሰጥ ኦሪንቴሽን ሲሰጥ ያው ተፈጥሮን መከላከል ስለማንችል አትሊስት እሱ መሰረት ባደረገ ዝግጅት ለማድረግ በየቀጠናው በየወረዳው የተለያዩ ውይይቶች እየተደረጉ ያሉትኝ የዝናብ ልብስ ያስፈልግ ነበር። እሱ ጋር ተያይዞ ትንሽ ሰፊ ስለሆነ ቁጥሩ አሁን ደግሞ እንደምታውቁት በከተማችን ደረጃ እንደኛም ክፍለ ከተማ በ60 ቀን እቅድ ታቅዶ በክፍለ ከተማችን ሰፋፊ ፕሮጀክቶች እየሰሩ ነው። በክብርት ከንቲባችን አስተባባሪነት ደጋፊነት የተለያዩ ፕሮጀክት እየተሰሩ ስለሆነ ሁሉም እይታችን ዘካኝ ነው ያለው። ዞሮ ዞሮ ግን ይህንም ኃይል ለማጠናከር የጀመርናቸው ጅምሮች አሉ። በተለይ የዝናብ ልብስ ድጋፍ ፍለጋ ላይ ያለ ነው። እንደ ሀገርም ሆነ እንደ አካባቢ ሰላምን ከየትም ማግኘት አይቻልም። የሰላም ባለቤት እኛው በመሆናችን የአካባቢያችንን ሰላምና ጸጥታ የማስጠበቁን ተግባር አጠናክረን እንቀጥላለን ሲሉ ነዋሪዎች ይገልጻሉ። ወደፊት እንደው ተጠናክረን መጠበቅ አለብን። ለሰላም ስለሌለ ብቻ አይደለም፣ አንዳንድ ነገሮች ስለሚፈጠር ብቻ አይደለም። ለእኛ ለህልናችን፣ ለቀጠናችን፣ ለወረዳችን ሰላም በጣም አስፈላጊ ነው። ሰላም የማይወድ አካል አይጠፋም፣ ሊጠፋም አይችልም። ስለዚህ ሰላም የማይወድ አካልን ማጥፋት የምንችለው እኛ ተደራጅተን ስንወጣ፣ እኛ ተደራጅተን አካባቢያችን ስንጠብቅ ብቻ። እንግዲህ እኔ እንደ ሀገርም እንደ አካባቢያችንም ሰላም ከሱቅ አይገዛም። ብር ያለው አሁን ሀብታም አለ። ሀብታሞች ቤታቸው እያሉ ነው እኛ የምንጠብቀው ማለት ነው። ሀብታም ሰላምን ሄዶ ከሱቅ አያገኝም፣ ከዓለምም አይገኝም። በብር አይገዛም ማለት ነው። የሰላም ዘብ ባለቤቱ ነው። የቤቱ ሰላም ካልጠበቀ የሰፈሩን አይጠብቅም። የቤቱን ሰላም የሰፈሩን ሰላም የጠበቀ ደግሞ የሀገር ሰላም ይጠብቃል። ስለዚህ ሰላም አወጀን እንዳወኘ ደግሞ ተግባራዊ ብናደርግ ሰላም ይቀጥላል። ሰላም ለአንድ ሀገር የእድገት መሰረት በመሆኑ ሁሉም ህብረተሰብ የሀገሩን ብሎም የአካባቢውን ሰላምና ጸጥታ የማስከበር ኃላፊነት አለበት። በመሆኑም ህብረተሰቡ አካባቢውን በንቃት በመጠበቅና የተለያዩ መረጃዎችን ለጸጥታ አካላት በማድረስ የድርሻችንን እንወጣ እያልን በቀጣዩ መልእክት ተሰናበት ናችሁ። በክረምት ወቅት ሊጨምሩ የሚችሉት ወንጀሎች ለወንጀል ምቹ ነገሮች ሊፈጠሩ ስለሚችሉ እነኚህን ከወዲሁ አውቆ ዝናብ በሚዘንብ ወቅት ላይ አንዳንድ ጊዜ ድምፅ ስለማይሰማ ይህን ተገን ማድረግ አንዳንድ ወንጀል ሊያጋጥሙ ይችል ይሆናል። ሁለተኛ በዝናብ ወቅት ጎርፎች ይበዛሉ። እዛ ጋም ተያይዞ ያን ተገን በማድረግ ዝናብ ሲያልፍ ለማሸጋገር እያለ ሲሻገሩ የመኪና የመገጨት ሁኔታዎችም ያጋጥማሉ። ይሄ ተደማምሮ ግን ወንጀሎች ለመቀነስ የኛ ህብረተሰብ እስካሁን ከነበረው በተሻለ መጠን ተጠናክሮ እንዲቀጥል ጥሪ ማስተላለፍ ዛሬውን የአዲስ ፖሊስ የቴሌቪዥን ፕሮግራም ይህን በመሰለ መልኩ አጠናቀናል። ፕሮግራሙን የመራው ከእናንተ ጋር ቆይታ ያደረግኩት ምክትል ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እስክንገናኝ መልካም ሳምንት ይሁንላችሁ። ¡Suscríbete al canal!
ሰላም ሰላም ዘብቆም አለ ሁሌም ለፍትህ ፍትህ እታገላለ ሁሌም ለሰላም ሰላም ዘብቆም አለ ሁሌም ለፍትህ ፍትህ እታገላለ አዲስ ፖሊስ አዲስ ፖሊስ